ጥራ ከነ ዋና ከነ ስለተማ አቦ ዶአረስ ተገነደ ያለሽ መና ማመለ ድጎት ሲያርክ ነው ደነ ያን ነገር ያንቺ አርክ ነው ረብ ይከለና ያለሽ ያንቺ ወንኒ ድቦቹ ሰዶ ከልሊ ሐናራቱ ረኮ አዳዳ ድረም ጥፍቲኑ ነው ያገራ ጋሩ አማ ወንኒ ተነከ ጅሩቲ ተሄ የቹለ ቁርማኒ ኸነቦ ደወ ማልተሁ ቀባ ቢሻን ረኮ ጅረ ወንኒ ቢሻን ሰረኮ ኢትቴ ፋንተራ ሄዱ ጆሌ ቀይሮት ወጂስ ወሊመረ ሀደ ወጂንታ በከይቲ ለአፈረንቲስ በከይቱ ወለደረ የቹለ ጆሌ ወጂ ረኮን ሳማሊ ቢሻን ሰኒሳኒ ራደብሬቲ ወሶይታን ዱኒ የቹዳ ኢታምብራ ደብሬክ አስዱፋ ጅረ የቹ ማሊ በክ ቢሻን ትኸው ሰነ ቢቲ ሰነ ዞናር ተለ በከብራቲ ደብርቱ ያን አከኸየቲ ሄዱል ፋታ ፈኒሁ ኢሳኒ ሐሊ ከአርከተን ተህ ዋኑ ማኻ አካ ጉዳ ሮቶት ለተሁ ዋን ደንበይ ሱቲ ተህ ኦሶ ኢሳኒ ፊት ፈየደመኒ አሲፊስ ዮ ራሐፈተው ቀበመኒ አቻ አደብሰኔ አስፊዱኒ ሴረጄ ያዱ አንከኸየቲ ለመዳ ዋይ ቁሻሻቲ ዋይን ቁሻሻቲስ ኢሳኒረቲ ደርዶሙን ስሪኒ ኢሳኒረቲስ ሚዳፊደ ኑረቲ ሐፋስ ገቹም ኑረቲ ትረኮፍ ደ ኢሳኒረቲስ ረኮፍ ከኒቡ ሶሉሽን ሳማል ሶሉሽን ሳጎዱ ቀም ኢሳኒስ አከ ኢሳኒ ጥዊኔቲ ዮቴ ሄመኔ አመለይ ተሃደር በሙጀቹ ከዲናስን ቀምኑ አንሐረር ከይታን ድራዳ አስመቲን ደለዴ አስመቲን ጉደቴ ቢየታነ ከይሰቲ ሐንደ ጅሩረ ኮይቱ ንቆነመ ማዋን ካለ ጄን ዱበጥዋል ገሩ ወኒ ፍን ደብሬ ድራ ሃተውቲ ደራህ የኸይፈቲ አማ ዋኒን ደራህ የኸይፈት ቀበዱን ቀቡ በቃ ደብሬ ድራ ወኒ ፍን ደቹ ሰሚሁ ቆሻሽኒ ሁን አችር ራሂ ኸው ቀባ አችር ራሂ ሲሳኒ ረቲ ስኩበተው ቀቡ ገሩ ሃለ ኸሊን ተው ቀቡ ሃለ ኢሳኒ ፊት ንጃውቲ ሃለ ንቲ ንቲ ሰካይ ወንተንታኔ ተው ቀቡ ሃሊ ሰነከመ ይተው ደንበ በኛ ሁዱ በኛ ከፈላት ንሙ ሞነመሰኒ ዋን ረጫላ ጎደኔ በከሰኒ ዮሐን በኛ ገያፊ አከይሳን እቺ ሚደምቲ እቺ ገመገኒ ከጅራተንቲ ሃሊ ሰኒዮም ጃሬ ሃለ ሰኒት ዮቴ መለ ረደርበሜ አሲስ አሲስ ኦሻስኒ ሀፉን ቀብ አሲቲስ ሚዳቪዳ አሲቲስ ሚዳቪዳ ሃለ ከነፈልቹ ማሊት እንደንበየኔ ዲላማ ወኒ ኹን ዋኑ ልፋታ ደጄ ያዱ አሉ ዮ ወሊ ገልቸኒ ወልመሪሐት ሲሰኒ ወልዱብ ሲሰን ሃሊ ኹኒ ታጄት ያዳ አነካ ኸያት ይጀቹ ሰኒኮ ሃሊ ኹኒ ዮ ተልፈኔ አቺቲ ሰቲቲ ሰካ እንታኔ ታኔ ዋን ደበረ ሰኒ ራምፈኔ ዳለላ ኺ ኸበጃ ጅራኔ ኸነቦዳ ምርግነመ ዮ ወልቂጠት ላለኔ ነም ወልቂጠት ወልጃለቴ ወልኸበጄ አከጅራቱ ኡመተ አንጎረ ጅሩቱቱ ወልንጃለቺቴ ወልንርቂሄቱ ደንዴ ጀቹ ማሊስ ኢሳን ኮን ኢሳን አማ ዱፋታኒ ላሉን ቀበን ኢሳኒ ቢያደለጉ ቀበን ወሩ መጠዜ ታኤ ቀሜ በከቲ ቲቲደኒ ቱማ ዱቢያ ችር ነማ ሙሩቶን ቀቡ ትሪ ደለጉ ቀበ ወሬ አንጎረ ጅር ከራለቹ ቲኑ ጀቹ ሰኒሁ ዮ ሀሉ ሁሚ ጃዌ ቢቲቴኝ ኒስሮይቲ ጀቲ ያደ ለለቶማ ሰጠኝ እድል በጣም አመሰግናለሁ። በመጀመሪያ ደረጃ እስከዛሬ ድረስ የተከበሩ አቶ ጆሃርን በስንከታተልና ያሉትን ሁኔታዎች የነበራቸውን ሚናም ሆነ ሮል ከፍተኛ መሆኑን እገነዘባለሁ። ለዚህ ለውጥ ውስጥም ከፍተኛ እንቅስቃሴ አድርገው በዚህ በነበረው ሁኔታዎችንም የለውጡ ውስጥም ከፍተኛ እንቅስቃሴና በዚህ በለውጥ በማምጣታቸው በድጋሚ ላመሰግን ፈልጋለሁ። ሌላው ምንድነው በእኛ አካባቢ በሐረር አካባቢ ቀደም ብሎ በዚህ በሀገር አቀፍ ለውጥ በመናይበት ሰዓት ብዙ ችግሮች እንደነበሩ ነው። ይሄንን ችግር እኔ የሚወስደው በአጠቃላይ ሁኔታ በሀገሪቷ ለውጥ በነበረበት ጊዜ የሐረር ውስጥም የተከሰተው የዛው አካል ነው ማለት ይችላል። ያንን የዛ አካል በሚሆንበት ሰዓት ብዙ ችግሮችና ስጋቶች እንደነበሩ ግልጽ ነው። ስጋቶች ነበሩ፣ ችግሮች ነበሩ፣ አንዳንድ አላስፈላጊ ነገሮች ነበሩ።
አንዳንድ አላስፈላጊ ቃላቶች ነበሩ። ይሄ በሁለቱም በኩል ከበላይም ከታች ያለው ከተቀለበም ላይ በሰዓት ተከስቷል ማለት ነው። ነገር ግን ይሄን ነገር እንዴት አርገን ማስተራቅ አለብን? እንዴት አርገን ነው መሄድ ያለብን? ቀደም ብሎ ያለውን ነገር ብቻ ተነጋግሮ በቀጣዩ ጊዜ ችግር የማይፈታበት ሁኔታ መሆን የለበትም ነው። ከዚህ ውስጥ በመናይበት ሰዓት በዚህ በክልላችን ውስጥ በኦሮሞና በሐረሪ መካከል ለረጅም ጊዜ ታሪክ የነበራቸው በአንድነት የነበሩ ተከባብረው የነበሩ ለረጅም በባህል በካልቸር በሳይኮሎጂ አንድ ላይ የሚግባቡ ብሔር ብሔረሰቦች ነበሩ። በዚህ መካከል የተፈጠረው ሀገሪቷ በአጠቃላይ በነበረው የብሔር ብሔረሰቦች ውስጥ አለመግባባት ውስጥ አንዱ የዚህም አካል ነው ማለት ይቻላል። ያንን አካል በመናይበት ሰዓት ከሌላ ቦታ ላይ የተፈጠሩ ችግሮች በጣም ከፍተኛ የመፈናቀል የመሞት ብዙ ችግሮች ተከስተዋል። ሪሌቲቭሊ በመናይበት ሰዓት በክልላችን በመናይበት ሰዓት ግን የዚህ አይነት ከፍተኛ የመፈናቀል ችግር አልተከሰተም። ሁኔታውን የክልሉም አመራሮችንም ቢሆን በብልሃት በትዕግስት በማለት ነው ና አንዳንድ የችግር አመላካከት ያለባቸውም ቢሆን የዚህ አይነት ሁኔታዎች የተከሰቱበት ነገር ቢሆንም አንድ ላይ የነበረ ቀደም ብሎም ሐረሪና ኦሮሞ አንድ ላይ ቀደም ብሎ የነበረና አሁንም ያለ በቀጣይም የሚኖር ህዝብ ነው። የሚያለያየን ነገር ቢኖር ችግሮች በሚከሰቱበት ሰዓት ከፍተኛ አመራሩ ቀደም አቶ ጀውሃር በተናገሩት መሰረት ከሌላ ቦታ ላይ አይደለም ሶሉሽን ይመጣላችሁ ችግሩም ያለው መፍትሄውም ያለው እናንተው ጋር ነው ብለውናል። ትክክል ነገር ነው። ስለዚህ ችግሮች በሚከሰቱበት ሰዓት ክልላችን በሁለት ድርጅቶች የተመሰረተ እስከሆነ ድረስ እነዚህ ሁለቱ በደም በቆጭ ብለው ሌላዎችንም አሳትፈው እስከታች ድረስ ወርደው በሰለጠነ ሁኔታ ችግሮቹን የመፍታት ሁኔታ ይጣበቃል። ሌላው የኦሮሞ ህዝብን በመናይበት ሰዓት እዚህ ሶማሊያ ውስጥ ለምሳሌ የመጀመሪያ መፈናቀል በተከሰተበት ሰዓት ሶማሊያ ጅጅጋ ውስጥ መጀመሪያ ብዙ ችግርና ብዙ ኦሮሞዎች ተፈናቅለው ነበር። በዛን ሰዓት እኔ እዚህ መጣው ከዛ በሚመጡበት ሰዓት ከፍተኛ አቀባበል ያደረግነው እኛ ነን። እኔ እዛን ጊዜ ጅኔላ ወረዳ ውስጥ ነው ያለሁት። እዛ አሁንም እዛ ነኝ። መጀመሪያ ተቀበለን ለወገን ደራሽ ወገን ስለሆነ ሁልጊዜ አንድነታችንንም ሁልጊዜ አንድ መሆኑንና ህብረተሰቡን የማይነጣጠል መሆኑን አንዱ ላይ ችግር ሲፈጠር አንዱ እንደሚጠቅመውና አንዱ እንደሚረዳዳ የታወቀ ነገር ነው። ስለዚህ አሁንም መታሰብ ያለበት በቀጣዩ ጊዜ እዚህ ያለው ማማራር ከታች ያለው ማhallኛው በትክክል ቆጭ ብሎ ቀድም የተገለጸው ስለቆሻሻም ስለሌሎችንም ነገር ሚዛን በጠበቀ አይነት ሁኔታ አንዱ ብቻ ተጠቃሚ ሆኖ ሌላው ተጠቃሚ ሳይሆን አንዱን ገፍትሮ አንዱን አስጠግቶ ሌላውን እንትን ብሎ ጠቅሞ የመሄድ ሁኔታ ሳይሆን ፍትሃዊ በሆነ ሁኔታ ሆነ ምንም ነገር የሐረሪና የኦሮሞንስ ማንንም ነገር አይለያየውም የሚል ሐሳብ አለኝ። አመሰግናለሁ። السلام عليكم ورحمه الله وبركاته አከምብልተን ፈያን ዝሪንጃ ወበለሰገኛ ጆር መሐመድ አመታ ከዚህ ደበረከና ባቲ ቁርኖ ካናንድሮ ፈገኘቲ ኢሶ ደይፈነ ገጋፈነ አምሲ ገኘለኒ ሰኑደቴ ሄዱት ቦያ ቱረ እንለኒ ቲኑ አስ ቦያ ቱረ ሰኒቦ አራኑ ገው ገኛፍ ሀገለቶ ሙንጃ አከዝመቴ ፈቂራፍ አን አመድ ብሮጂን ጋማ ነመጋፈስሌ ሄዳማ ሰበባ ሰባ አስኬሳ ቀነራበቴ ቹብዳሜ ኪዳ ሰንከዘቲ አከምፈካነ ቹክለኑ ረጊያ ቱበራይ ሰኒቡ ወንዲ ጉያ ሰኒቲ ቪ ወንዲ ቺድሩ አመተ ዲደም ይተርባ ኑር ቱርቴዋ ሶይኔ ወወልድ የምኑ ዮ አሞ ካናዲፍኔ ኑቲ እስላማዚ ኦሮሞን ጋሪዚ ካናዱራስ ንቤኸኒ አቦና በለ ሰጋጃን ነምኒ ገኘገ የከምፉረኒ ካናማፈ ይየቹ ዮ ነሞኒ ገርቴ አመድሩ በደላ ቱረሰን ቼኾቡ ፈኔ ነሚቶኮ ነምኒ ጉያ ሐልከን ከራኸዘት ዮ ዳኔ ሐልከዲ ፉማም ቃም ፈታጀን ነማይ ቪቡ ቃኝዲ የውሩታ ወለስ ወንኸ ዛሩ ፉንጅሩ ንጋፊ የቱሪ ካናፉ ንቲ ሰባ ሰብለው ሞኑኩ ነዳባሬ ፈጫና አይዶን ታይን አክከ ሰብኒ ቢራ ቦኔ ግራቱ ዮቦኔ መጋላ ካንኸዘ ዮጅራነ ቆፋ ሰባ ካናው ጅንጅራነ ይቱ
የቦነ እንጅራትን ለምን ተቆዮ ወጉቱ ፈነምኑማን ተቆቦይ ትርዲም ዳርከኑማሊ ጉድን ከኛ ንጅራይ ለምን ከኛ ከሚዋበራታ ለምን ከኛ ማጋላ ራድፌ ናኖ አሰን አከባቢ ረነ መነ ያረ ኢልማን በርሲፈኔ ኢልማን በርሲፈቱ ተካው መና ተወረከነ ያረነጂ ጎጆ ምትረ ሸንሸኒ ተካው ገለፈ ከገዳ ቡታቴ እዶኑ ዶርያሲ ጅሩ እናርከኔ ለምን ቢራከብ ያስጃራታ ያኒ አሲፈቄ ለምን ቦደ ዴቢያቱ ከላራ አረማውጋ እስቲሚዱ በሰን እነየብሉ የቱ ረቢ ፍገኑ ምቲ የኑ ይገነንቲስ አኩመጋ በገርቴ መድሮ ደብሬ ሰንቲ ሞተር ደብሬ ረጥቁ በሰን ሩቲዝ ኑመረዱ ፈይቱ ዋንከነ የቱ ብለ ያደንቀምኑ ምቲ አማ ቀይሮ ከነቴ ቀይሮ ከነቴ ዋንጁ ከናፊን ዴቢሳ ከኑ በርባዳ የቱ ቀይሮ ወንታቴ አይ ወለመቲ ገረማስ ወለመቲ አማ ማሊን ጀቹ ፈደ ሰኑመረቱ ነሞኒ በዲ ደለጉጅሩ ሐራሪሲ ኦሮሞሲ ኢሳንቹ ፈቀሳ ነሞኒ በዲ ደለገ የከደለገ ማለ ቀይሮ ደየን ፍረዶን ነሞኒ የከደለገ ተቆ ቀይሮ ኦሮሞ ዲከነ ደለገ የሪ ዲባን ደሞ ዝንተ ቀበሉ አማ ወንኒ ተፈኑ ነሞኒ የከደለገ የካን ሴሪ ተካው ቀይሮ ንስተው ቀይሮ ነበቀባ አባ ትጋፈታ ሙቀምና አስኬ ሳይ ነበሉ ድሮ ደሞ ቀምና ለመቱ ነው ድሮ የብሰን እንቀይሮ ነከነው ጎት የኔ ወቃፈታን ፍርማኒን ደበማይ ከነማለ ግንጎለምኔ ማለፍ ንዲባ ነከነደንቲ ንረቲ ከናፎነቲ ደይሰበከና ዘከናስ ጀነ ያንዲብኔ ነሞች ነሞኒን ቡልቹ ገመለማን ራቡልቾ ተኒቀምና ጀነያና ቡልቾኒን ቡልቹ የወልቂታቴ ዋን ንጎደሙ ቢዋን ነመግራቲ ጎደሙ ተከ ዋን ድፈዋን ሁንደረቲ ይጀተካን የሉላለም ጋሪ ለጌቲ ያደ ጋበድራ ነመጉባኑ አጀጅን ቀምኔ ሎኑ ኦጋ ሎን ለዳ ከተከሰ ደንተ ተቆጀለ ዲመን ተቆ ከራንዴማ አማሞ ከሰንንቲ ጃዋሪ ኑንዴሙ ጅራ ጀነያና ዋን ጃዋር ኑንዴሙ ጅሩብ ጀጀ ዮ ኢርነስ ከሰ ደበዮ ድሮ ዴማ ከኛ ለክ ኑንዴሙ ጀለ ዴመኒ ኢርነሳኒ ኢስረዘኒ ከኑንዴመን ታደ ኢሳንክፍትኑ ኑቶ ቦለየን ከኛ ከነራቡነ ከነረገኛ ይዶንተይን ኦቦለየን ከኛ ወጅኒ ሶሶናንጃ ሰኒቡ ትሬ አርከቱ ከየከና ፍለ ገለቶማ السلام عليكم ورحمه الله وبركاته አመሰግናለሁ እድሉ ስለተሰጠኝ እንኳን ደህና መጣ የተከበሩ አቶ ጆሃር እስከዛሬ በቴሌቪዥንና በፌስቡክ ነበርኛ ምናውቀ በዚህ በክልላችን አሁን እንደምታውቀው የሐረር ከተማ የሁሉም ብሔር ብሔረሰቦች መገኛና የፍቅር አገር እንደሆነ ይታወቃል። አሁን ይህ እድሉን ያገኘሁት በጣም በሚገርም ሁኔታ ከጎኔ በሚገኘው የአብዱልሐኪም በሚባለው ወንድማችን ነው እድሉን ያገኘሁት። ኦሮሞ አለብኝ፣ አማራ አለብኝ፣ ጉራጌ አለብኝ፣ ከምባታ አለብኝ በውስጤ እና ሐረር ከተማ ውስጥ አሁን ይሄን እድሉን በማግኘት ትልቁ ደስታ ይሄ ነው። ለምሳሌ አሁን በባለፈው የክልሉ በሚመሰረት ጊዜ በሐረሪና በኦሮሞ የቋንቋ አከላለል የሐረሪ የቋንቋ ህዝብ ቁጥር ሲለካ አናሳ በመሆኑ ምክንያት እንዴት አድርገን ይህን ክልል ክልል እናድርገው በሚባልበት ጊዜ በዙሪያው ከሚገኙት የኦሮሞ ወንድሞቻችን ጋር በመሆን ያንን የድምፅ ቁጥር ከፍ ለማድረግ 51% ለማምጣት የኦሮሞ ወንድሞቻችን ጋር በጋራ ሆነው ክልል እንዲሆን የተመሰረተ ነው አቋሙ። እዚህ መሃል ላይ በክልሉ የሚኖሩ አማራዎች፣ ጉራጌዎች፣ ሶማሌም ሊኖር ይችላል፣ አርጎባም አለ። እኛ ሌሎቻችን በዚህ ጨዋታ ከጨዋታ ውጭ ተደረግለን። ስለዚህ እንደ አማራ ብሔር ራሱ የና የአማራን ህዝብ ጥቅም ለማስከበር የቆመ ድርጅትም አልነበረም። ነገር ግን እዚህ የተወለዱ አማራዎች፣ ጉራጌዎች፣ ሶማሌዎች ካላቸው የሐረሪ ፍቅርና የኦሮሞ ፍቅር የተነሳ በጋራ እየኖረ ያለ ህዝብ ነው። ከጥቅሙ ተጋሪነት አንፃር ሲታይ ምንም ጥቅም ያላገኘ ነው አብዛኛው እንደምናየው። ስለዚህ ጥቂት የሆኑ ኤሊቶች
በስልጣን ላይ የተቀመጡ ባለስልጣኖች በሚያደርጉት ሽኩቻ በመሃል እየተጨፈለቀ ያለው የኦሮሞ ህዝብ ያማራውም የጉራጌውም የሃዲያውም የከምባታውም ሁሉም ነው እየተጨፈለቀ ያለው። ስለዚህ የሃረሪዎችንም ብናየው ራሳቸው ሃረሪዎችን ጭምር እየተጎዱና ወደ ድህነት አረንቋ እየገቡበት ነው ያሉት። ምክንያቱም ጥቂቶች ባለስልጣኖች ብቻ ናቸው የክልሉን ሀብት እየተቀራመቱ ያሉት። ይሄ ለምሳሌ የሀረር ቢራን ብንመለከት ለአርባ ዓመት በላይ በክልሉ ህዝብ ላይ ኬሚካሉን እየለቀቀ በገጠሩ ያሉ ማህበረሰቦቻችን ላይ የእርሻ ምርቶቻቸውን ያደረቀበት ሁኔታ ነው እየተረዳን ያለነው። ለዚህ እንኳን ምላሽ የሰጠ አካል የለም እንደ መንግስት። ስለዚህ በበረሰል አካባቢ ሶፊ አካባቢ ያሉ ገበሬዎች እርሻቸውን ይሄ ኦኤምኤን ቴሌቪዥን ፕሮግራም ወደ ታች ወርዶ ህዝቡ ምን ያህል እንደተበደለ እርሻው ምን ያህል በኬሚካል እንደተመረዘና ለዚህ የካሳ ክፍያ ክልሉ በቆሻሻና በውሃ ምክንያት ነው አሁን እያወራን ያለ ነው። ነገር ግን የተደበቀ ትልቅ ወንጀል አለ በዚህ ክልል ውስጥ። ያሮ ቢራ ፋብሪካ ከተራራው ላይ ኬሚካሉን እየለቀቀ በምክር ቤቱ በ36-38 ማልቻል ምክር ቤት አባላቶች ድረስ ወርዶ ይሄ ጉዳይ ለውይይት ቀርቦ ምላሽ ያላገኘ ነው። ስለዚህ ቆቴ ቡላው ገበሬው እርሻውን አጥቷል። ብርቱካን፣ ማንጎ፣ መንደሪን የመሳሰሉ ነገሮች ይበቅልበት የነበረው ይህ መሬት ኦኤምኤን ወርዶ ገበሬዎችን አነጋግሮ ምን ያህል በደል እንደደረሰና እንደተጨቆነ ማረጋገጥ መቻል አለበት እላለሁ። አመሰግናለሁ። በቅድሚያ ስለተሰጠኝ ድምፅ በጣም አመሰግናለሁ። አቶ ጆዋር እንግዲህ አባት አንቱ አይባልምና በድፍረት አንተም እያልኩ በኋላ እንደ ድፍረት ሳይቆጥሩብኝ እንደ አባት ሆነው እያስተካከሉኝ እንደሄዱ በሚለው መጀመሪያ ይቅርታ እጠይቃለሁ። ሀረር እንደተባለ የብሔር ብሔረሰቦች አገር ነች። የኔ የምንላት ሀገር አይደለች። እኛ ተወልደን ያደግነው ሀረር ነው። ቤተሰብ እኔ አይደለሁም፣ አያቴ ከአያቴ በፊት የነበረ ታሪክ ነው። እኔ አይደለሁም፣ አያቶቼ ሀረር ነው የተወለዱ። እኛ መሀል ሰፋሪ ሆኖ ነው ሰዎች ማንን ነው እስቲ ይሄኛው ብሔር የኔ ነው ይላል፣ አማ ሀረሪውም የሀረሪ ነው ይላል፣ ኦሮሞውም የኦሮሞ ነው ይላል። እኛስ የማንን ማን ነው እኛን የሚወስደን? ሁሌ ጥያቄ የሚሆንብኝ ነገር የትኛውም መድረክ ላይ ባገኘው ቁጥር መናገር የምፈልገው ነገር ይሄ ስለሆነ ነው። የእውነት እንዲመልሱልኝ በጣም በትኩረት እንዲመልሱልኝ ስለምፈልገው፣ እኛ የማንን እኛ ኢትዮጵያኖች አይደለንም እንዴ? ስለ አንድ ኢትዮጵያ አይደለን እንዴ? ሪፎርሙ እኮ እርሶ ይነናችሁ ቄሮ ብለው ቄሮ እኮ እኔ ነኝ። ቄሮ ወጣት አይደል? ቄሮ እኮ ትል አንደኛ ቄሮ እኔ ነኝ። ቄሮ ወጣት ነው፣ ቄሮ እኔ ነኝ። እርሶ ይሄን ሁሉ እዛ ውጭ ሀገር በነበሩበት ሰዓት በመሳሪያ ሳይሆን በዛች ይዟት በገቡት ላፕቶፕ ያን ሁሉ ወጣት ተነቅነቆ ወጥቶ ይሄን ሁሉ ለውጥ ያመጡት ለአንድ ኢትዮጵያ ነው እንደሚመስለኝ ከሆነ ስለ አንድ ኢትዮጵያ አይደለም እያሰብን ያለ ነው። አንዱ አንዱን እየገፋ አንዱ ላይ እየተረማመደ መሄድን ነው እኛ አእምሯችን እያመነና ትልቅ መነቀል ያለበት 27 ዓመት ሙሉ ተደብቆ የነበረ መርዝ መውጣት ያለበት አሁንም ዛሬም ነገር ይሄ ነገር ነው። ይሄ ትልቅ መርዝ ነው። በቃ ከውስጣችን አልወጣ ያለ እንደው ከበላ ነው ማዳበሪያ ጋር ተሰቶንም እንደሆነ አላውቅም። እውነት ነው እኛ ወይ እስቲ እኛ ውጡ ብንባል ወዴት ነው የምንወጣው? የት ነው የምንሰደደው? ማን ነው የሚቀበለን? ሀረር እውነት ነው የፍቅር ሀገር ነች። እስከዛሬ ከዚህም ስንወጣ በፍቅር አብረን ነው እኮ የምንኖረው። ሰላም የሚባለው ግን የሰላም ሀገር አይደለችም፣ ውሸት ነው። ተቻችለን ሊኖር ነው፣ እየተቻቻልን ሊኖር ነው። ማን ነው የሚገፋው? እርሶ እኮ የመጡት ስለ ሰላም፣ ስለ አንድ ሀገር፣ ስለ አንድ ሀረር ለማውራት ነው። አሁን እዚህ ውስጥ እንኩት ብለን ስለ አንድ ሀረር ስለ ሀረር ልማትና ስለ ሀረር ሰላም አለም እያወራን ያለነው እገሌ በድሎኛል፣ እገሌ ገፍቶኛል ነው። ለእኛ መፍትሄ የሚሰጠን ስለ ሰላምና ስለ ፍቅር የሚያወራልንና የሚሰብከን ማን ነው? ነው ያለፉትም መጥፎ ነገር አስተምረውን አለፉ። እነሱ ታሪክ ይቀሳቸው፣ የታሪክ ተወቃሽ ነው ተብለዋል። እኛም የታሪክ ተወቃሽ እንደሆነን እንዳለ ለልጆቻችን ምንድነው የምናስተምረው? እናቴ ከጎኔ ለኔ ምንድነው የምታስተምረኝ? እርሶ ለኔ ምንድነው የሚያስተምሩኝ?
ከርሶ ብዙ ነገር መማር አለብኝ ሰል መልካ መልካምን ነገር ለልጆቻችን ማስተማርም አለብን አባካችሁ እናንተ በራሳችሁ በእንትን ባላችሁት ነገር እኛንም ወደታች አብራችሁ እየረገጥ ሀረር ለምን አላደገችም አንድ ሺህ አመት ኖራለች ለምን አላደገችም ለምን እንደ ያላደገች ያላሳደጋት ማን ነው ይሄን ጥያቄ ማን ነው የሚመልሰው የትኛው ትውልድ አባካችሁ እኔ በጣም መናገር ቃላት ስለማይጥረኝ እኔ አሁን ከሰፈር ስመጣ ጥሪውን በነገራችን ላይ ለሄብየርሰዎችን ያማከለ አይደለም የሀረር ዘይ ብቻ አይደለም ሀረር የሄብየርሰዎች ሀገር ነው ስለዚህ ወክሎ የሚመጣ ሄብየርሰው ሊኖር ይገባ ነበር እዚህ እንደ አማራ አማራ ሊኖር ይገባል እንደ ጉራጌ ጉራጌ ሊኖር ይገባል ትግሬም ካለ ትግሬ እንደዛው ሀረር እኮ የብዙውን ሀገር ነች እኛ ምትበቃንን ሀገር ለምን እንበጫጭቃታለን እየበጫጭቅናት ነው ይሄ እኔ ነው ይሄ እኔ ነው እያለን እየጎታተትናት ነው ፍቅራችንን ሰላማችንን አንድነታችንን እያጣን ነው አባኮት መምጣቱን ካልቀረ ይሄንን ያህር በፍራቻ ቀይ መስመር ላይ ያለን ሰዎች ነን በቃ ነገ ሲነጋ ምን ይፈጠራል እያለን የምንኖር ሰዎች ነን የነገ ዋስትናችን የነገ ደህንነታችን ምንድነው አቶ ጆዋር ሲመጡ ይሄንን ሁሉ ነገር አስበው ይመጡ ይመስለኛል ስለ ሰላም ነው ይመጡ ስለ ፍቅር ነው ስለ ልማት ነው ይመጡ አባኮትን ይሄንን የነበረን የመጀመሪያ አንድነታችንን ወደዚህ መልሱልን መጥቶ ያለበት አፈት ህግ ይጠይቀው ብለዋል ዶክተር አብይም እኮ ብለዋል አይቀርም ግን ስንከስሰውን መረጃና ማስረጃ ያስፈልገናል ወንጀለኛ ከወንጀለኛ የሚባለው ወንጀለኝነቱ ሲረጋገጥ ነው ገና ለገና በይሆናልኛ እየተወጣጨቀና እየተጎታተተ መጨረሻችን ምንድነው ነው አባካቹ አባካቹ አደረም ጥምር ነው በሰላም ወጥተን መግባታችን እያሰጋን ነው ልጆቻችንን ትምህርት ቤት ማስተማር እያቃተን ነው ስለ ሰላምና ስለ ፍቅር እንኑር ይሄንን ነገር አይተው አስተካክለው ከኛ የበለጠ ያገር ሽማግሌዎች አሉ የተለያዩ ሀገር በየብሔረሰቦች የተካተተበት ያገር ሽማግሌዎችና እርሶ ሽማግሌ መቼም ወገንተኛ አይሆንምና እርሶም ወገንተኛ ሳይሆኑ ለኢትዮጵያ ስለ አንድ ኢትዮጵያ ስለቆሙ ይሄንን ነገር አይተው